ሰላም ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ ሸገር ኢንፎ ቤተሰቦች እንዴት አላችሁ በያላችሁበት ሰላም ፍቅር ጤና ተሆኑ ዘንድ ሸገር ኢንፎ አብዝቶ ይመኛል በዚህኛው የመረጃ ሰዓታችን ኮድ 40 ምንጭ አንድ ሰው ኮድ ውስጥ በአድ ነገሮች እንደወጡለት ሰምተናል ከዚህ ጋር በተያያዘ የምናደርሳችሁ መረጃ ይኖረናል እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩም ሸገር ኢንፎን ሰብስክራይብ በማድረግ ቤተሰብ ያድርጉን ሸገር ኢንፎ አዳዲስ ወቅታዊና ተአማኒ ሆኑ መረጃዎችን ያገኙበታል በሳል ፖለቲካዊ ትንታኔዎችንም ያደምጡበታል ሰብስክራይብ በማድረግ ቤተሰብ ይሁኑ የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ ውዴታውን ለመግለጽ ላይክ ሐሳቦን ለማካፈል ኮሜንት ለሌሎች ለማጋራት ደግሞ ሼር ያድርጉ አብራችሁን ስለምትሆኑ ከልብ እናመሰግናለን ሸገር ኢንፎ ታማኝ የመረጃ ምንጭ በክምና የሙያ ዘርፍ የማይታይ የማይሰማ ጉድለም አንዳንድ ጊዜ ከሰው ልጅ መሰረታዊ አፈጣጠር ውጪ በሆነ መልኩም የተፈጠሩ ፍጥራን አስገራሚ ክህሎትና ብቃት ያላቸው ግለሰቦች የሰው ልጅ ሊፈጽማቸው አይደለም ሊያስባቸው ከመቻላቸው በላይ የሆኑ ሁኔታዎችና ነገሮች ብዙ ናቸው ከዚህ ቀደምም ብዙ ክስተቶች ታይተዋል አንዳንድ ሰዎች ከሰውነታቸው ኤሌክትሪክ ሲያመነጩም ሌሎቹ ደግሞ ሰውነታቸው ብረታ ብረትን በማጣበቅ እንደ ማግኔት ሲሆንም አይተናልም ሰምተናልም ከቅርብ ጊዜ ወዲህ ደግሞ ሀገራችን ውስጥ መስማት የጀመርነው ነገር አስገራሚ ነው ለታመን በማይችል መልኩ የሰዎች ሆድ ውስጥ የተለያየ መጠንና አይነት ያላቸው ባዕድ ነገሮች መገኘታቸው ብዙ አስገርሟል ከዚህ ቀደም በቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል ጥቅምት 10 ቀን ከቀኑ 9 ሰዓት አካባቢ ከአንድ 33 አመት ወጣት ሆድ ውስጥ በቀዶ ህክምና 120 ሚስማሮች አንድ መርፌ ቁልፍ ሁለት መርፌ ሁለት ስቲኪኒና ሁለት ሰባሪ ብርጭቆዎች መውጣታቸው ተሰምቶ ነበር ያንኔን የሰማ ጉድ ያላላል ነበር የወጣት እነዚህ ነገሮች በሙሉ ኮዱ ከወጡለት በኋላ ሙሉ ለሙሉ ማገገሙን የሆስፒታሉ የቀዶ ህክምና ስፔሻሊስት ዶክተር ዳዊት ተናግረው ነበር በርግጥ ይተርፋል ብሎ የተጠበቀ ሰው አልነበረም ቦዱ ይሄንን ያህል ነገር ይዞ እንደምን ይተርፋል ይባላል ይላሉ እንደ ዶክተሩ ገለጻ ከሆነ ታካሚው ኦፕሬሽን ከተደረገለት ከወር በኋላ ነው ያገገመው ታካሚው ወደ ሆስፒታል ሲሄድ በጣም አጣዳፊና ከባድ ሁኔታ ውስጥ ነበር የነበረው የሚሉት ዶክተር ዳዊት ምስማሮቹ ብዙ ስለነበሩ ጨጓራውን ሙሉ በሙሉ ይዘውት ስለነበር ምግብ መውሰድ አይችልም ነበርም በዚህ ሳቢያ ከፍተኛ የምግብ እጥረት ይታይበት እንደነበርም ዶክተሩ ይናገራሉ በዚህ ምክንያት ኦፕሬሽን ለማድረግ በጣም ተቸግረው እንደነበርም አስረድተዋል ከታመመ በኋላ ቁስሉ በሚፈለገው መጠን ቶሎ መድረቅ ስላልቻለ ምግብ መመገብ አልቻለም ነበርም ቢሆንም ግን በስተመጨረሻ አድኖ እንደ ልቡ መንቀሳቀስ በመቻሉ ትልቅ ደስታ እንደተሰማቸው ዶክተር ዳዊት ተናግረዋል እንደሳቸው አባባል ኮንም እንዲህ ያለው ነገር በጣም አስገራሚ ነገርና ከስንት ጊዜ አንዴ የሚገኝ ነገር ነው ይላሉ ታዲያም ይሄ በእንዲ እንዳለ ዛሬ ደግሞ ኮዳ 40 ምንጭ በ40 ምንጭ አጠቃላይ ሆስፒታል ካንድ ታካሚ ሆድቃ ውስጥ በርካታ የተለያዩ የስለት መሳሪያዎች በቀዶ ጥገና ህክምና ሊወጡ እንደቻሉ የሆስፒታሉ ስራ አስኪያጅ አቶ ተመስገን ተሾመም ተናግረዋል በታካሚው ህክምና መረጃ መሰረት የቀዶ ህክምና ባለሙያተኞች ባደረጉት ክትትልና በጨረር ምርመራ የተለያዩ ስለት ያላቸው ቁሳቁሶችና ስክሪፕቶች ጨምሮ ኮዱ ሊገኙ ይችላል የሆስፒታሉ ስራ አስኪያጅ አቶ ተመስገን ተሾመ እንዳስተዋወቁት ከሆነ ህመምተኛው ታራሚ ያምሮ በሽተኛ መሆኑን ገልጸው ከለታት አንድ ቀን ስክሪፕቶ ሲውጥ ያየ ሌላ ግለሰብ በጠቆመው መረጃ መሰረት ነው ሲሉ ተናግረዋል በታካሚው ሆድቃ ውስጥ የነበሩ በርካታ ምስማሮች ስክሪፕቶችና ሌሎች የስለት ቁሳቁሶች በቀዶ ህክምና መውጣታቸውንም አስረድተዋል ከቀዶ ህክምና በኋላ ታካሚው በመልካም ጤንነት ላይ እንደሚገኝም ስራ አስኪያጁ ለሸገር ኢንፎ ተናግረዋል ዶክተር በጋሻው መለሰ የቀዶ ህክምና ስፔሻሊስት ሐኪም በበኩላቸው ታካሚው መርፌንና ሌሎች ቁርጥራጭ ብረታ ብረቶችን በአራት ወራት ውስጥ በተለያዩ ጊዜያት መዋጡን ገልጸው ማረሚያ ቤቶች የታራሚዎቻቸውን ልዩ ባህሪያትንና
ጤናቸውን መከታተል ይጠበቅባቸዋል ሲሉም ገልጸዋል። ከቀዶ ህክምና በኋላ የስነ ልቦና ክትትልም እየተደረገለት በመሆኑ መሻሻል እየታየ መሆኑን ዶክተር በጋሻው አብራርቷል። የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች በዚህ ጉዳይ ላይ ከሆስፒታሉ ስራ አስኪያጅ አቶ ተመስገን ተሾመ ጋር ያደረግነውን የስልክ ቆይት እንድትከታተሉት እየጋበዝን አብራችሁን ስለቆያችሁ ኮዲው እናመሰግናለን። ሄሎ ጤናስጥልን። ጤናስጥልን። ይታሉ ሰላም ነው ያብር መስከን። ይክበር ጌታ። በመጀመሪያ እስኪ እንተዋወቅ ከሙሉ ስሙን ጀምር። ተመስገን ባላለሁ የ40 ጫጠቃና ሆስፒታል ዋና አስተዳዳሪ። መልካም አቶ ተመስገን፣ እንግዲህ ዛሬ በማህበራዊ ድረገጾች ላይ የሰማነው መረጃ ነበር። አንድ ግለሰብ ከናንተ ሆስፒታል ከሆዱ ውስጥ ባዕድ ነገሮች እንደተገኙ ሰምተን ነበር። ይሄ ነገር እውነት ነው ወይ? ከሆነስ እንዴት ነው ሊሆን የሚችለው? ጥሩ ነው። ይሄ ታካሚ ከናንተ ወዲያ ወደ ሆስፒታላችን ባዕድ ምክንያት መጥቶ ነበር። ከማረሚያ ታራሚ ነው፣ ከማረሚያ ነው መጣ። ወደን አመመኝ የሚል ለመጣና ከደብና ቻሊስ ምርመራ ሲደረግለት ምላጭ መርፌዎችን እንደሚይዝ እንደነበረ ራሱ ተናገረ። ይህትን የነበረው ነገር ምንድን ነው? ቀጥታ የራጅ ምርመራ መደረግ ነበረበትና በራጅ ምርመራው ላይ በአንድ ነገር ሆድ ውስጥ ወይም አንጀት ውስጥ እንዳለ ተረጋገጠ እና በዚሁ መሰረት ቀዶ ሕክምና መደረግ እንዳለበት ተወሰነ። እዛ መሰረት ነው እንግዲህ ቀዶ ሕክምና የተደረገለት። በውስጡ ወደ 32 የሚሆኑ የተለያዩ ብረታ ብረቶች ላይክ ምስማር፣ ሌሎች እነዚህ ብረቶች እንዲሁም ደግሞ መርፌ፣ የተለያዩ ክሮች እንደዚያን ነገሮች ናቸው እንግዲህ በቀዶ ሕክምና የወጡት። ቻሌ እነዚህ ነገሮች ምናልባት ኦፕሬሽን ፋይንዲንግ በምናይበት ጊዜ የውስጥ አንድ ኮሚቴ እየተፋሶ እንደነበረ ነው የሚያሳየው። በተለይ ከጨጓራ ጀምሮ እየተበጣ ጨጓራ ሚስቶ እንደነበሩ አንዳንድ የተለያዩ ምስማሮች ነው እንግዲህ ኦፕሬሽን ፋይንዲንግ የሚያሳየው ማለት ነው። አሁን የዚህ ታራሚ ስታተስ ምንድን ነው? መቼም አንድ ሰው ጤነኛ የሆነ ሰው እነዚህን ነገሮች አይውጥምና ምናልባት ከስነ ልቦና ጋር የተያያዘ ችግር ይኖርበት ይሆን? ሰውየው እንግዲህ የአእምሮ ህመምተኛ እንደሆነ ነው እኛ ጋር እኛ ህክምና እያስወደ እንደሆነ ነው ያረጋገጥ ነው ባለው መረጃ መሰረት። ግን ከዚህ በፊት እንደሚወጥ ምንም ታወቅ ነገር የለም። ምናልባት እንግዲህ ማረሚያ ቤት አካባቢ ላይ ያው ክትትል የሚፈልግ ነገር ነው። ተመሳሳይ ክትትል ሊፈጠር ይችላል ወደፊት አሁን በጊዜ በተለየ ልዩ ክትትል የሚያስፈልገው ሰው ሆኖ ነው እኛ ያገኘ ነው። ይህንንም ፊድባክ ለማረሚያዎች ወረድ ይጽፈናል። ምናልባት ከዚህ በኋላ ታካሚ በሚወጣበት ሰዓት ላይ ከፍተኛ ጥንቃቄ የሚያስፈልግ የስነ ልቦና ህክምና የአእምሮ ህክምና እንደገና ደግሞ በደንብ የሶሻል ዲፓርትመንቶች መታየት የዚህ ታራሚ እድሜው ምን ያህል ይሆናል? እድሜው ወደ 25 አካባቢ ነው። ወጣት ነው በንጽጽር በጣም። አዎ። ግን አሁን እነዚህ ነገሮች መቼም እየዋጣቸው ነው ሆድ ውስጥ ሊገኙ የቻሉት። ምክንያቱም ሌላ ሆድ ውስጥ ሊገኝ የሚችልበት ምንም አይነት መንገድ ያለ አይመስለኝም። ከዚህ ጋር ተያይዞ ግን ይሄ ከጉሮሮ ጋር ተያይዞ ከሌላ ካንጀት ጋር ተያይዞ ምንም ጉዳት አልደረሰበትም? አሁን እርሶ ካሉኝ ጨጓራው ላይ ከታየው ችግር በመለስ ኮርስ ልክና ጥያቄ ነው። ምናልባት አሁን ፋርዘር ኢንቨስቲጌሽን ወይ ምርመራዎች የሚያስፈልጉ ከሆነ ቁስለት ሊኖር ይችላል። ስለታማ ነገሮች ናቸው ሲይቅ የነበረው እና እዚህ ኢንፌክሽንም ሊኖር ይችላል። ሌላ አካል እንደዚህ በስቶ ሊሆን ይችላል። ግን በኤክስሬ ላይ ያገኘ ነው ባድ ነገር በደንብ ነው። ያው ብረት ስለሆነ ክሊርሊ ያሳየዋል ያለበትን ቦታ እና እያንዳንዱ ተለቅሞ የወጣበት ሁኔታ ነው። ግን ቁስለቱን ደግሞ ሌላ ፋርዘር ምርመራዎች ያስፈልጉታል ብለን እናምናለን። ምናልባት በቀጣይ ከሐኪሞች ጋር ተነጋግረን እነሱ ነው ይሆናል። ምናልባት አሁን ያለበት ደህና ነው፣ ኮንዲሽኑ ሁሉም ነገር ሰላም ነው። ምናልባት ሌላ ሳይን ኦፍ ኢንፌክሽን ምልክቶችን የሚያሳይ ከሆነ አርዘር የምንሄድበት ይሆናል። ምናልባት በጉሮሮ መሳሪያ ተገብቶ ቁስለት ካለ የሚታይበትም ሊሆን ይችላል። እያንዳንዱን ጋስትሮስኮፒ የሚባል መሳሪያዎች ሉት ውስጥ በደንብ ማያ መሳሪያዎች አሉ። በእነሱ እንግዲህ የታገዘ ምርመራ የሚያስፈልጓል ፋበር
አሁን እነዚህ ወደ 32 የሚደርሱ ከሱ ሆድቃ ውስጥ የተገኙት ብረታ ብረቶች የዛጉም ይመስላሉና አሁን ሁኔታቸው እንዴት ነው? ዝገት በራሱ የሚያስከትለው ነገር አለና ሆድ ውስጥ እንደዚህ ይዝጋሉ ወይስ እንደዛጉ ይዋጣቸው ሊሆኑ ይችላሉ? ስክሪፕቶም አለ የሚገርመው ደግሞ እሱ ነው። ምናልባት አይታወቅም፣ ያው የዛገ ሙጦም ሊሆን ይችላል፣ ውስጥም ዝግ ይችላል። ምክንያቱም የጨጓራ አሲድ ነው። አሲድ ከብረት ጋር ደግሞ በሚገናኝበት ሰዓት ላይ ደግሞ የመዛግም ሁኔታዎች ሊያሳይ ይችላል እና ምናልባት አሁን ለዚህ ምንድን ነው ህክምናው ነው ያለውን ነገር ኮንዲሽኑን መከታተል ነው የሚያስፈልገው። ቅድም እንዳልከው ምናልባት ከስደት ጋር ተያይዞ የሚፈጠሩ ነገሮችን ደግሞ ማከም ነው የሚሆነው ማለት ነው። ፎርቹነትሊ ግን ይሄ ፔሸንት ማነው ይሄ ታካሚ ጥሩ ኮንዲሽን ላይ ነው የሚገኘው። ምንም ካይን ኦፍ ኢንፌክሽን እያሳየ አይደለም። ጥሩ እንግዲህ ያ ክትትል እየተደረገለት ነው ያለው። ጥሩ ነው እና ምናልባት ከዚህ የተለየ ነገር ካለ ሌላ ተጨማሪ ምርመራዎችንም ህክምናዎችንም ለማድረግ ያው ሐኪሞች እንግዲህ በደንብ እያዩት ነው ያለው። መልካም ነው። እንግዲህ በቀጣይ የሚኖረውንም ነገር እኛም እየደወልን እንዴት ሆነ እንላለን። በርግጥ ይሄ እጅግ በጣም አስገራሚ ነገር ነው። እንደዚህ አይነት ጉዳይ ከዚህ በፊትም እዚህ አዲስ አበባ በቅዱስ ጳውሎስ ሆስፒታል መከሰቱን እናውቃለን። ምናልባት እንደዚህ የሚያደርጉ ሰዎች እንዲህ የሚያደርጉ የተለያዩ ባዕድ ነገሮች የሚወጡ ሰዎች የተለየ የአእምሮ ህመም ችግር ያለባቸው ይሆኑ ሆይ የሚለውንም ምናልባት እርሱም ካወቁ ቢመልሱልኝ ደስ ይለኛል። እንዴት ሊሆን እንደሚችል አላወቅኩም። ለማንኛውም በጣም ክብረት ይስጥልኛል። አመሰግናለሁ። እግዚአብሔር ይስጥልኝ። የተከበራችሁና የተወደዳችሁ ሸገር ኢንፎ ቤተሰቦች የነበረን መረጃ ይህንን ይመስል ነበር። አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን። ሸገር ኢንፎን ሰብስክራይብ በማድረግ ቤተሰብ ያድርጉን። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። በሳል ፖለቲካዊ ትንታኔዎችንም ያደምጡበታል። ሰብስክራይብ በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ ላይክ፣ ሐሳቦን ለማካፈል ኮሜንት፣ ለሌሎች ለማጋራት ደግሞ ሼር ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ። ሸገር ኢንፎ